سلام ጤና ይስጥልን ውድ አርሲ ቴሌቪዥን ተመልካቾቻችን በድጋሚ እንኳን ለብርሃነ ትንሳኤው በዓል በሰላም አደረሳችሁ እያልን አሁን ደግሞ በአርሲ ቴሌቪዥን በቅርቡ መተላለፍ የጀመረውና በእናንተም በተመልካቾቻችን ዘንድ እጅግ በጣም ተወዳጅነትን ያተረፈ የሚገኘውን በሕግ አምላክ የተሰኘ ተከታታይ ድራማ ሰዛ ነው ጥቂት ምን ነው አይደለም እውነት ነው እንዴት አገኘው በሕግ አምላክ እጅግ ከረኛዬ በኋላ ገዝፎና ገኑ የመጣ ተከታታይ ድራማ ነው ያው ዘወትር አርቲስት ቴሌቪዥን ለውድ ተመልካቾቹ የሚመጥናቸው የሚመጥን ይዘት የሚመጥን ታሪክ የሚመጥን ሲኒማቶግራፊ የሚመጥን ዳይሬክቲንግ እነኚህን ሁሉ ያካተተ ትልቅ ድራማ ይዘን ቀርበናል ማለት ነው ይህም ድራማ ደግሞ እጅግ ተወዳጅነትን ያገኘ ነው በውስጥ መስመርም የደወሉ አስተያየት የሚሰጡን አሉ ኢንቦክስም ያደረጉልን ሰዎች አሉ እንደዚህ ዛምን ሰራ ሰዎችን አዎ ሲያገኙንም አስተያየት የሚሰጡሽ ነገር አለና እጅግ ተወዳጅነትን ያተረፈ ነው ገና ከጀመረ ምዕራፍ 1 3ኛ ክፍል ላይ ነው አዎ እና በጣም ሚያጓጓ ነው ያው እንደ ተመልካች በሕግ አምላክ የተሰኘው ድራማ እኔ እንደ ተመልካች ሆኜ ሳየው አንደኛ በጣም እንድወደው ያደረገኝ ነገር አለ ይዘቱ ታሪኩ ራሱ ወጣ ያለ ነውና አንዳንድ ጊዜ አንድ አይነት ታሪኮችን ራሱ አመጣተ እንደየሰው አንጻር ስትገልጸው የተለያየ ውጤትን የተለያየ ሐሳብን ይዞ ይወጣል እና የቀረበበት መንገድ አንተም እንዳልከው አቀራረጹ ነገሮችን የሚያሳዩበት መንገድ ተዋናዮቹም ራሳቸው ሲተውኑት ስሜቱ ፊታቸው ላይ ሲታይ ድምጻቸው ላይ ካቀራረጹም ቀደም ሲልም ቢጆ አለው ያ ሁሉ አንድ ላይ ተደማምሮ እኔም እንደተመልካች እንደወደው አድርጎኛልና በነገራችን ላይ በጣም ወደድኳቸው አዳዲስ ካራክተሮችንም አይቻለሁ በጣም በጣም አዳዲስ ካራክተሮችን እና ደግሞ በደንብ ነው እየሰሩት ያሉት እንግዲህ ጠይቃቸዋለሁ አሁን ዛሬ እንግዲህ አርገን ስለምንጋብዛቸው ምናልባት አክቲንግ ዳይሬክቲንግን ማን ነው አብሯቸው ያሰራቸዋለሁ የሚለውን ሪያክሽንስ በደንብ አርገዋለሁ ወይ የሚለውን ነገር በደንብ ጠይቃቸዋለሁ በጣም የተዋጣለት ነው እኔ በበኩሌ ወድጄዋለሁ እንግዲህ ሲነማናቸው የሚለውን ደግሞ አንድ ላይ እናያለን ስለዚህ ተመልካቾቻችን በሕግ አምላክ የተሰኘው ድራማ ላይ ከተወኑ አንዳንድ ተዋናዮች ጋር የምናደርግ ቆይታ ይሆናል ወደዛ እንለፍ እንኳን አመጣችሁ እንኳን አደረሳችሁ እንኳን አብሮ አደረሰ ያው እናንተን ቀደም ሲልም ብለናል በሕግ አምላክ በተሰኘው ተከታታይ ድራማ ላይ የምትተውኑ ተዋናዮች ናችሁና በዛ ላይም በተለያየም ባንዳን ስራዎች ላይ የሚያቋቁ ተመልካቾቻችን አሉና ግን ደግሞ እስቲ ራሳችሁ አስተዋውቁ አዎ ያስተዋውቁ አይደለ ቤተኞች አይደል አዎ እሺ እኔ ብሩክታይት ወይም ሩታ እባላለሁ ከዚህ በፊት በዘመን ድራማ ጽዮን ካራክተር ነበር የምጫወተው እንግዲህ አዲሱ በሕግ አምላክ ላይ ደግሞ አምራን የምትባል ካራክተር ነው የምጫወተው። እንግዲህ ካራክተርሽ ገና ከጅማሬው ከዚህ በፊት ከለመድኩት ያንቺ ካራክተር ትንሽ ወጣ ብላብኛለች። እውነት ነው። ትንሽ ለየት ያለ ካራክተር ነው ማለት እኔ ከተጫወትኩት ከዚህ በፊት ሲሆን ታስለቅሳለች እንዳታለቅስም ነበር ይሄ ደግሞ በማልቀስ ነው የጀመርኩት እንግዲህ ወደፊት አስለቅስ ይሆን አለቅስ ይሆን ምን ያየው ነው የሚሆነው። መልካም እኔ ጂጂ ካሳ እባላለሁ። ድምጻዬ ነው። ቴሪ አርት ባክግራውንድ አለኝ። ፊልም ግን ይሄ የመጀመሪያዬ ነው። ይሄንን ድሉን ስላገኘሁ በጣም ደስተኛ ነኝ። ድምጽህ በነገራችን ላይ ያው የሚገርም የራሱ ድባብ አለው አይደል? አረ በቃ ራሱ ባለስልጣን ቆንጆ ካስቲንግ ነው። እንደዚህ አንዳንዴ ካራክተር ገንብተ ካራክተር አናሊሲሱን በደንብ ካልሰራው ሰውየው በኋላ አምጥተው የሚተኩት እዛ ካራክተር ላይ አምጥተው የሚያስገቡት ሰው ማይድ ሰው ይሆንና ይምታታብናል። የሚገርም ይራሱ ቡቶን ባጋጣሚ የሚባለውን ነገር እንኳን ብዙ ጊዜ አላምንበትም። ነገሮችን ኦሆን ተብሎ የተስተካከለ ነው የሚመስል። አንፊርማ ይሄን ጉዳይ በደንብ ነው የምታውቀው። ተቀርጾ ሁሉም ነገር አልቋል። ሚኒስትሩ የምርት ቦታ ከፍቶ ነው ማለት ነው። በአጋጣሚ እኔና ገኒ ሰለሞን ጋር ለሆነ ጉዳይ ስንደውል ሜንሽን አደረገችለት። እስኪ ምጣና ሊዋ አለኝ።
ገና ማንኖቹ ድረስ እንጀምር ነው ሰርሙ ስልካን ስቶ ሚኒስተሩን አግኝቻለ ለኔ ደሞ ሱፍ መልበስ ምናምን ይሄኔ እንትን አይደለም አዎ ያስፈራኝ ሱፍ ፓርት ነበር ሱፍ ለብሰህ የምትራመደው ቻና ግን it happens to be ያየበት እይታ ነው በጣም የሚያስገርም ይሰልሙ ነው ሌላ ሌላ ስክሪፕት ነበር ሰጠኝ ያን ይዤ ነበር የምታወት እሱ ግን በዛ ውስጥ ሚኒስትሩን አየው ማለት ነው እና በቦታ አሁን እያወራ ነበረ እንደ እኔ ወዝ ኮንሲደንስ የሚገርም አጋጣሚ ነው ስክት ነው ያሉ ደስተኛ ነኝ የማገኘው ፊድባክ ጅማሬ ሆኖ የመጀመሪያ ስራ የሆነ እንደዛ ሲሆን ኢንካሬጅድ የሚያደርግ ነገር ነው ድንቅ አርቲስቶች ጋር አብሮ መስራት እድል ማግኘት ነገር ይዚ ቀላል አይደለም። እኔ ፊርማ ያየለባላለሁ ከዚህ በፊት በዘመን በትወናም በፕሮዳክሽን ማናጀርነትም ነው አሁንም በዚህ በጋምላክ ላይ በፕሮዳክሽን በመምራትም በትወናም ነው የምሰራው ሞርግን እኔ ያው ፕሮዳክሽን ላይ ያዘነብላለሁ ማለት አሁን ያለውበት ሂደት በበለጠ ፕሮዳክሽኑ መስራት ነው ምታጠፊውም ምታለሚውም አንቺ ነሽ ማለት ነው ያ በጣም እንግዲህ ፕሮዳክሽን ውስጥ ስትሆኚ የተለያዩ ጉዳዮች ያገናኙሻል እናንተም እንግዲህ አይታችሁታል የእናንተ ፕሮዳክሽን ደግሞ በጣም ሰፊ ነው ከዚህ በፊትም የፕሮዳክሽን የሰራቸው ተከታታይ ድራማዎች በጣም ግዙፍ ናቸው በስቶሪም ደረጃ በክሩም ደረጃ እና ደግሞ አንድ ላይ የቆዩ ልጆች ይበዛሉ ካልተሳሳትኩ እናንተ ጋር ምናልባት ያ ስሜት ምን ይመስላል አንድ ላይ አሁን ነገም ከነገ ወዲያ የምትሰሪው ክሩ አንድ መሆኑ ከስራው አንፃር አንቺ ጋር ምን ይመስላል የሆነ ሌላ ክሩ ለማየት አልፈለግሽም ወይስ ደግሞ በቃ እነሱ አምነውብሽ ስለሚመጡ እና ደግሞ አንዳንዴ ፊልም ክሩ ላይ ይሄ የመግባባቱ ነገር የመላመዱ ነገር በቃ ከነሱ ጋር እንድትቀጥ ያረጋግሻልና እንዴት ነው ስካውን የቆየሽው? ጸባይ መሰል አይ እንግዲህ አጋጣሚ ነው በርግጥ አብረን ምንድነው የሆነው እዚህም ላይ እኮ ዘመን ላይ ከነበርነው ሰዎች የተወሰነ አለኝ ብቻ አይደለሁም የሚመጣሁትና ለተወሰኑ ሰዎች እድል ተሰጥቷል ያው የሚገጥምልህ ካራክተር ስታገኝ ትጠራለህ እዚህም ፊልም ላይም ሰራህም አልሰራህም ግን ይሄ ጥቅሙ ደስ የሚለው በቃ ቤተሰብ ተሆናል አሁንኛ እንደ ስራ ሳይሆን ሁሉም ቤተሰብ ነን አብረን ነው የምንውለው ምናምንና በቃ ሞር ከስራው ይልቅ ወደ ቤተሰባዊነቱ አድልተናል ስለዚህ አሁን ይሄ እንደ ስራ ቦታ ሳይሆን የሚሄደው በቃ እንደ ቤቴ ሆኗል ኦልሞስት ያ ፕሮዳክሽን እንደምታውቀው ነው አንዳንዴ እሷንም ስራ ሰራለው ደርቤ አዎ የፕሮዳክሽን ባህሪ አዎ በእውነት እንደዛ ነው የሚሆነው ባላል አዎ የፕሮዳክሽን በጣም ስትቀራረብ አሁን ዘመን ወደ መጨረሻው አካባቢ ወልጄ ነበርና ያስር ከነጻ ልጅ ነው ይዤ መጣሁት ሆስፒታል ልወጣ ቃጣድፈው ቀረጻሉኝ ልጄና ሳቀፈያቸው አክተሩ ግማሹ ያባበለ ነበር ነው እየተከስኩና በተሰባተን እንደነ ነገር ላይ ይከብዳል ልጅን ይዘህ ወጣ አረ ቆይ ለጠንክር ምናምን ይላል ሌላው ሰው እነሱም ሲጠይቁ ሲጀመር እርግጠኛ ሆኖ ነው ለሌላ ሰው ሲሆን ገባ ግን ብቻ ቆይ ክርስቲናዊ ሊሉ ይችላል ቤተሰብ ሲሆን መተው በተነሽ ነው በቃ ድግ አርጎ ይዘው ይሄዳሉ ራሳቸው እነ ሰለሞንም እነሱም በተራ በተራ ልጅ ያባበሉ ነው እኔ ስቀረጽ የነበረውና በቃ ቤተሰብ ስትሆን እንደዛ ነው የሚሆነው በጣም አሪፍ ይሆናል አዎ እንግዲህ ዘመን ላይ ይሄ ነገር ከነበረ እዚ ላይ ማትመጭበት ምንም ምክንያት አይኖርም ከዚህም በኋላ አዎ እንጠብቃለን አይደል ግን እንዶ ትንሽ ብቲን አሁን ስላሻት እንትን አሁን ልጅ ስትወልጂና ልጅ ከመወለድሽ በፊት የሚኖርሽ ማነት አይደለ የካራክተር ፊዚካል ብዙ ነገሮች አሉ የሚታዩም የማይታዩ ውስጣዊ ለውጦችም አሉና አረ ብለሽ እንዶ አልተቃወምሽም ወዲያውኑ እሺ ብለሽ ነው የተነሳሽው ማቺ እሺ እንዲያስብልኛል እንቢናሽ የለውም ቤተሰብ ስጠይቆ መተው ነው የሚወስዱሽ በር ላይ ለጣም ተነፊን በእንግዲህ አክቹሊ ምናን ሆነ መሰለሽ ልክ እርግዝናው በጣም ሲገፋ መቀረጽ ይከብዳል ስለዚህ በእኔ ምክንያት ብዙ ጊዜ ሉዝ አድርገዋል እኔን እስኪ ጠብቁ ማለት ነው ደርሼ ከመቀረጽ ወልጆ ቢሆን ለኔ የሚቀለኛል ለነሱም ለውጣ ብዙ ይሻላል የደረሰችው እርጉዝ ከመቅረጽ የወለደችው ይሻላል ብለው በእኔ ምክንያት በጣም ተንጓተው ነበር ጅሞራት በእኔ ምክንያት ቆይቷል ስለዚህ ቆይ ደሞ ለጠንክር ማለት ነው አይደው እንደወጣው እንደም ካስተውሽ ሶስት የሰርዘውብኛል ከነ ልጅ ይወጣው ዝናብ ነበር እንደው ኃይለኛ ዝናብ ይጥላል በዚህ በኩል በተሰበረው ምናምን ይላሉ ግን ያው ስራውን ስለምታስቀድሚ ጥለሽው አትወጪ ምክንያቱም ያው ፉል ታይም ስለሚፈልግሽ ይዘሽ ነው የምትወጪው
እንደዛም ሆኖ ሁለት ሶስት የተሰርዞብኛል ልጅ ልጅ ግን ያው ቤተሰብ ስቶኝ ይቅርታ ማትባባይም የራስሽ ስራ እንደተበላሸ ስለሆነ የምታስቢው ቁጥሪ ያ ቤተሰባዊነት ያለሽ ስላለ ማለት ነው። እንዶም ቶሎ ተቀርጾ ተላልፎ የሚለውን ስለሆነ ልብ የሚይዘው በምንም ታሪክ እንትኑን አላስብ። ስለዚህ ኬተሪንጉ ላይ አልሚ ነገርም ጨምራጫው የገምጣጫ ምናምን የሚገርም ታሪክ ነው የነገርሽን። እንግዲህ በረሃም ተሂዶ ነው የተሰራው አስተውሳለሁና እንግዲህ ያንን ሁሉ አክሩ ማስጠበቅ ማለት ቀላል አይደለም። በዚህ አጋጣሚ አንተ የመጀመሪያ ነው ቀድም እንደነገርከን እንደው ለጥያቄ ያህል አዲስ የሆነ ነገር ለመላመድ የሚጠይቁ ለውጦች አሉ ማምጣት ያለብን ለውጦች ከራሳችን ከእለት ከእለት ምን ኖሮም ኖሮም ማለት ነውና እንዴት አገኘው ቆይታው እንዴት ነበር አቀባበሉስ የጠበከውና ቦታው ላይ ደግሞ ልክ እዛ ሰርክል ውስጥ ሲገባ ስራው ሁኔታው ላይ የነበረው ያገኘው ሁኔታ ምን ይመስላል? እውነት ለምናገር ይሄን ቲም በቃላት አልገልጸው በጣም የሚገርም የሚገርም ልክ ሷሁን ሶስት ጊዜ አመኒትናየ ተከታታይ ሰርታ ቤተኛም ሆኖ አያስገርመኝ እኔ ጋር አጭር ጊዜ ውስጥ ኦሬዲ ቢሰብ አርገውኛል ከዚህ የተነሳ ቀርሎኛል። ግን ወኒ ካም ሶፊቲ መናገሩን ጉዳይ ደግሞ እሱ ችግር በፊትም አልነበረብኝ የመድረክ ስራ ስለሆንኩ ቀረጻና ግን የመድረክ ስራ በጣም ነው የሚለያየው። በጣም መማሪያ ለመማሪያ እንኳን ከበቂ በላይ የሆነ ክሩ ነው። በያንዳንዱ ስቴፕ አብሮሽ ነው ያሉት። ብሳሳች እንኳን አትፈርም ይህ ነው ምን እንደሚመጣ። እኔም ብዙ ያስቸገርኩ ይመስለኝ አልቀረም። ባይዘዌ ያው ድል ስሰጠኝ አወራለሁ ብዬ ነው እንጂ እንኳን እንጂ እዚህ አሁን በፊትም ችግር የለም። ግን አሁን ስለ በህግ አምላክ ስለምናወራ ነው ምንም አይነት በተዋናይ በኩል ምንም አይነት እንከን አልነበረም። ማለቴ አንዳንድ ጊዜ እንደ ሰው የሚገጥመህ ነገሮች አሉ አልቀረጻ ለመጀመር ምንም እነሱ ናቸው የሚያስቸግሩት። ክረምት ላይ ነበር ሬርስ ሲደረግ የነበረው ዶፍ ጥሎ እኔ መሄድ እንቸገራለሁ። ጠዋት ተነስተ በዶፍ ለሬርስ መሄድ ሁሉም ፓስቲ ምናምን ይዘው ሬርስ ለማድረግ ቢሮ ተሰብስበው ይጠብቁኛል። እኔ በጣም ሌቶኝ ስመጣ ብዙ ፐርሰንት ሰርተው ይጠብቁኛል። አቀራረብ ነው ያየሁት በእኔ በኩል ማለት ነው። ሙያዊ የሆነ ነገር ቴክኒካሊን ሳየው ቆንጆ ትወና ነው። በደንብ ሪሄርስ ያደረገ ቲም ነው የሰራው። በደንብ ካራክተር አናሊሲሱን የሰራ ቲም ነው የሰራው እና ወደፊት ደግሞ ምን እንደሚሆን አብረን የምናይ ይሆናል። ግን እንደው ተጨማሪ ጥያቄ ለሶስታችሁ እንደው አዎ እናንተ ራሳችሁ በህግ አምላክን እንዴት አገኛችሁት? ያው አንድ ተዋናይ መቼም ካራክተሩን ሆኖ ነው የሚሰራው። ግን እናንተ ደግሞ እንደ ተመልካች ወጣችሁ ከዛ ካራክተር እንደው ስታዩት ስክሪፕቱን ምን ይመስላል? ሩት ያው ከዚህ በፊት ከነበረው ታሪኮች አንፃር ይሄኛው በህግ አምላክ ምን ይመስላል? እንግዲህ ለሶስታችሁም ነው አጠራ አርጋችሁ ነገር። እኔ በጣም ነው የወደድኩት ለየት ያለ የወንጀል ታሪክ ምናምን ስላለው ከዚህ በፊት ከሰራዋቸው ስለሚለይ ለኔ በጣም ነው ደስ ያለኝ። የእውነት ለመናገር ደግሞ ስክሪፕቱን አይቼው ተቀርጾ ሳይሆን በቃ በጣም ነው ያደገው። በጣም ሁሉም አክተሮች ካራክተራቸውን ተረድተው በስነ ስርዓት ነው የሰሩት እና እንደ ተመልካች ነው ቁጭ ብዬ የማየው። በጣም ኤክሳይትድ ሆኜ ነው የምጠብቀው ራሱና በጣም ነው ደስ የሚለው። ቆንጆ ድራማ ነው። ያው የመጀመሪያ መሳተፍ ቢሆንም ዘመንንም ሰው ለሰውንም በዚህ ፕሮዳክሽን ስር ስለጠየቀኝ ነው ያየሁትን ነገር በተግባር ደግሞ መጥቼ ሰው በጣም ያስገረመኝ። ስለ ታሪኩ ግን ስንመጣ በህግ አምላክ ከሌሎቹ ለየት የሚያደርገው አሁን ላይ ሎ ኢን ኦርደር ባለፈው የተጠየቁት ጥያቄ ላይ መለስኩት ነው። ሎ ኢን ኦርደር ምናምን የሚባሉ በውጭ ዓለም የታወቁ ሙቪዎች አሉ ህግ ላይ የተመሰረቱ። ስለ ህግ ብቻ ሳይሆን ግን እያዋዛ የህግን የበላይነት ወይም ደግሞ ሰው እንዴት ህግን መጠቀም እንዳለበት አንዳንድ ሰው መብቱን እንኳን አያውቅም። አንድ ችግር ሲደርስበት እንዴት እና መብቴ ነው ወይ ይህን ነገር ህግ ፊት አቀርበዋለሁ ወይ እንደነዚህ አይነት ነገሮች የሚመለስበት መንገድ የለም። ይሄም ተከታታይ ፊልም እንዴት አድርጌ ነው የማየው ህግን በተለያየ መልኩ የሚያስተምር ነው ለሶሳይቲ እና እንዲህ ቢደርስብን እንዲህ አይነት መንገድ አለው
برغت منخل لو زي اگر است اكسكيوز ما درك يشلال سو يا اكسكيوز يا يا نو እንደው አንተ ካልኮሌ ትንሽ ለመጨመር ያህል በሀገራችንም ይሁን በአጉራችን እንዲሁም ደግሞ በአለማችን ውስጥ አንዳንድ ደፈር ተብሎ የማይነኩ ጉዳዮች አሉ። ለምሳሌ ህግም አንዱና ትልቁ አካል ነው ይሄን ማስበውና እንዳልከው አንተ ብዙ ሰዎች መብታቸው ምን እንደሆነ ያቁም ግዴታቸው ምን እንደሆነ ያቁም ለከት ድንበሩን አንረዳውም ለምን አግዝፈን ስለምናየው ማለት ነው ህግ ሲባል ስርዓት ሲባልና አርት ደግሞ እንደዚህ አይነት ጉዳዮች ላይ ገብቶ ማህበረሰቡ በቀላሉ ሊረዳው በሚችል መንገድ ያንን ትልቁን ከፋፍሎ ቀለል አድርጎ ሊያመጣ ይችላል ሰውም እንዲረዳ እንዲያውቅ በየጓዳ ያለውን ታሪኮች ከዛው ጋር ተያይዞ ማለት ነው ማህበረሰቡ ሲያየው ደስ ይላል የሚጋራው የነች ፓርትስ ሊኖረው ስለሚችል ማለት ደሞ ማለትና እና በጣም ስማማለሁ ያልኩት ሪሌትድ ሆኖ ነው ከሰው ጋር ነው አርት በተለያየ መስኩ አሁን ይሄንን በማስተማሪያ ብለነዋል ማስተማሪያ በሌላው መልኩ ደግሞ ድምጽ በመሆን ለሰው ድምጽ ይሆን አቅም አለውና ያንን ያዩት በህግም ለከተ ይክል መልካም እንግዲህ አንቺ እንደመቆየተሽ አይተሽዋል በተለያየ ጊዜ ሰራችሁትን ታሪኮችና በዚህኛው ታሪክ ላይ ስንመጣ ያየሽ አዲስ ነገር ካለ እስኪ እንደው ታካፊ ምንድነው ሁሉ ጊዜም አንድ ስራ ስትሰራ ከትላንቱ የተሻለ ነገር ለመስራት ነው ያው ጊዜውም ሁሉም ነገር ያደገ ስለሚመጣ ያደከነው አንተ የምትመጣው ስለዚህ የተሻለ ነገር በብዙ ነገር ከፕሮዳክሽን ቃ ጀምሮ እኮ ተሳድጋለ ጊዜው ወቅቱ የሚጠይቀው ነገር ነው እንጠቀመው ማለት ነው እንደ ሐሳብ ግን ያው ከዚህ በፊት የነበረው ከስደት ጀምሮ የነበረው በቦታው ላይ የነበሩ ሰዎችን ኢንተርቪው በማድረግ በበቂ ዕውቀት ነው የሚጻፈው የነበረው ያው መስፈን ታቋለ በበቂ ዕውቀት ነው የሚጻፈው አሁን ደግሞ በህግ አምላክ ላይ ደግሞ ስትመጣ ሙያውን ህጉን በሚያቆ ሰዎች የተጻፈ ነው ፕሮዲሰሩም በህግ ውስጥ ያለ የህግን ሙያ ባለሙያ ነው ደራሲውም የህግ ባለሙያ ነው ስለዚህ በሚያቆት ሰዎች ናቸው የሚሰሩት ያሉት ይሄንን ማለት ነው አዎ ያ ሲሆን ደግሞ የበለጠ ነው እንደ ፕሮዳክሽን ደግሞ በደንብ ጊዜ ተወስዶ ነው የተሰራበት ያው ስክሪፕቱን ዲቨሎፕ ከማድረግ ጀምሮ እንደ ስክሪፕት ደግሞ ዲቨሎፕ ከማድረግ ጀምሮ ሪሄርስ ከማድረግ ጀምሮ ካስቲንጉን በደንብ ሎኬሽኑን በደንብ ጊዜ ወስደንበት ነው የሰራነው እሱን ደግሞ መታየው እንግዲህ እንደምታየው ነው አዎ በእውነት ግን ምንድነው መሰለ አሁን ካለንበት ሁኔታ ማንጻር ባሰብነው ሰዓት አይደለም የለቀቅነው ያ ደግሞ ያው ባለምን ባገርም ያለው ሁኔታዎች ናቸው የሆኑት እንዲዘገይ ያደረገው እኛ ግን ሁሉ ጊዜም አፕዴት በማድረግ በደንብ ሰርተንበታል ካስቲንጉን በፊት ዘመን ላይ ሲሰሩ ከነበሩ ሰዎችም ሆነ ሰው ለሰለም በሁሉ ጊዜም የምናቃቸው ሰዎች አሉ በባህሪም በአንዳንድ ነገሮችም አባ በመስራትም ለካራክተሩ ብቁ በመሆንም የምታቃቸው ሰዎች ይኖራሉ ልክ እንደ ያውርታ ምሳሌ አስተያየት ከነጂ እሳ ስለተናገረችው አሉ ከነሱም በርከት ወስደናል ዘመን ላይ በጣም ኦዲሽን ወስደው ፍላጎቱ ኖሯቸው በጣም አቀም ኖሯቸው እየቆጩን ሳይመጥናቸው የማይመጥናቸውን ሲኖች ሰተናቸው ለፍላጎታቸውና ለሙያው ዳላቸው ክብር ስንል ያሳተፍናቸው አሁን ግን ልክ እንደ አዲስ ደግሞ በደንብ እነሱም አድገው አቅማቸው አሳድገው መተው እንደገና ኦዲሽን ወስደው ነው የሰሩት ሪሄርስ ደግሞ በደንብ 3 ወር ያህል ሪሄርስ አድርገው ነው ሌላው በፕሮዳክሽን ደረጃ ዘመን ስንሰራ አሁን ለምሳሌ እንደ ዳይሬክተር የሰሊና ሐሳብ ፍላጎት አውቃለሁ እዚህ ስንሄድ ስክሪፕቱን ሱማን በሆነም ተዘጋጅተን ስንሄድ አውቃለሁ ቶታሊ አሁን ደግሞ የሰራበት መንገድ ደግሞ ሌላ ነበር እና ለኔ ራሴ ሳየው ማለት ድጋሚ ማየት አሁን ከሰው እኩል ሁለት ከሰው እኩል ሰዓት ጠብቂ ደረሰም ጀመረም ብዬ ነው አይውት ማለት ነው በደንብ እንዳያችሁት ከሎኬሽን ማንጻር በጣም ፎከስ ከፍሏል በጣም አስቸጋሪ ነበር እስክን እንዳያችሁት በጣም ቆንጆ ይመስለኛል እንኳን ገብራነ
እሽ ተመልካቾቻችን አሁንም ጨዋታችን እንደቀጠለ ይገኛል እንደው ቀጣዩን ጥያቄ ለመጠየቅ ያህል እናንተ ማን ስታችሁታል አንተም ብለዋል ይሄ ክሩ ለገብቶ ለመስራት እንደ አዲስ መሳሳትም ሲኖር ጌታየበት እናንተ የሰራህበትም መንገድ ሳይመሳሰልም ሲቀር የተለያዩ አለመግባባቶችም ሆነ ሁኔታዎች ሊፈጠሩ ይችላሉና ክሩ አካባቢ ላይ ያለው መልካም ሲሆን ሲረዳ ያን ነፃነቱን ሲሰጥ የምር ለቀቅ አርገ እንደ ራስ ተሰራዋለ እነሱም አንቺም እንዳልሹ ቤት ሆነሽ ዶፍ ዘምቦ ቤትሽ ሆነሽ ተቀምጠሻለሽ እነሱ ፓስቲ ሻይ ምን አድርገው ያንን ድባብ ፈጥረው ይጣብቁሻል ሁላችሁም አንስታችሁታልና ያንን እንዲሆን የሚያደርገው የሚሰበስበው ፕሮዲውሰሩ ዳይሬክተሩ ሁሉም መሰበስ የራሱን ይሆን አስተዋጽኦ አለውና እስቲ ስለ ሰለሞን ስለ ሰሊ በእናንተ አንደበት ትንሽ በሉን ምን አይነት ለምን በጣም ትልቅ አስተዋጽኦ ስላለው ነው ምን ነው ቃላት አጠራችሁ አያው ካክተሪ ልክ አብራው ፕሮዳክሽን ላይ ስለምትሰራ በሷ ያምራል ይሄን መንገር ብዬ እኔ መጀመሪያ ስለሆነ ልጀምር ሰለሞን ሳገኘው ራሱ የመጀመሪያ ነው ከውጫው ልክ ሌላ አድናቂ እንደሚያየው ነው የማየው ሌላ አድናቂ እንደሚያደንቀው ነው የማደንቀው በቅርብ ሳየው ደግሞ በጣም የሚገርም ሰው ነው ትሁትነቱ እንዳለ ሆኖ ስራውን የሚያቅ ነው አንብቦት ዝጋጅቶን መጣው ባይ ዘ ወይ ሰዎች የሚያዩት ያለቀ ውጤት ነው ፊኒሽ ፕሮዳክቱን የሚያዩት ማንኛውም አይነት አርት ሲሰራ ከጀርባ በጣም ብዙ ስራዎች አሉ ካሜራማኑ ላይትማኑ ሳውንድማኑ ጸሐፊው ዳይሬክተሩ ካስታ ድራጊው ፕሮዳክሽን ማናጀሩ እንደኛ ሁሉ ተባብረው ነው ያን ሰው ይዛጋ የሚያመጡት እና ይሄ ሁሉ ደግሞ ባንድ ላይ እንዲሰበሰብ ሄድ ሆኖ የሚመራው ወሳኝነት አለው ሰለሞን ወይም ጮህ ሰው አይደለም ግን ሳይጮህ መጮህ ይችላል በጣም ያየሁለት ነገር ማለት ነው ሐሳቡን መጮህ በሚገባው ሁኔታ ላይ አለሳልሶ እንኳን ሐሳብ ማቅረብ የሚችል ሰው ነው የስ የስ ነው ኖ ኖ ኖ ሁሉ ነገሩ እኔ ከኔ ለየት ያለ ባህሪ እሱ ነው እኔ ነው ካልኩኝ ኖ ኖ ኖ ለሆነ ድምጽ መኖር ካለበት አለበት የስስልም የስ ነው እሱ ኖ ሲልሽም ቀስ ብሎ ነው የስስልሽም ቀስ ብሎ ነው ያመነበትን ነገር ፕላስ ደግሞ ኦፕን ነው በጣም የሚደንቀኝ ለመስማት እኔ አሁን አንተ ትናንት ነው የመጣው ምናምን የለም ሐሳብ ሳመጣ አቀባበሉን ራሱ እንዴት ነው የምወድልን መሰለና ሰለሞኑን ባጭሩ በጣም ኢዚ አብሮት ለመስራት በሚል ካዲስ እኔ ለአይስ ብሬከር ሎም ብዬ ነው አዎ ደግሞ አዲስ እንደመሆነ አንተ ብትናገር ሞር አዎ ልክ ነው ምናምን ያስብላል ምናልባት ሩታና አዎ ጥሩ ነው እስቲ እንግዲህ አንቺ ብዙ ቀደምም ገልጸሽዋል ምንድን ያለሽ አቋዋለሁ ሰለሞንን ያልሽው ነገር አለ ስራው ላይ ማለት ነውና እንደው ስለ ሰሊ ትንሽ አጫውችን አሁን ስለ ሰሊ እስትልኝ እኔ ከስራ የስራ ዓለሜ ረትልቆ የስራ ዓለሜ በቃ እሱ ነው ማለት መስፍን አለ ደረጃ አለ ሰለሞን አለ ብዙ ሞር ምን ገናኘው ደሞ ከሰለሞን ጋር ነው ብዙ ነገር ቀርጾኛል ማለት በስራ ዓለሜ ስለሆነ ስራ መስራት ስራ ማውቀውቻ አይደለም እኔ በጣም ብዙ የተማርኩት ነገር አለ ለምሳሌ እንደምት ብዙ ነገሮችን አብረን ከመስራታችን የተነሳ በየሬቀው እንደዋወላለን አጠገቤ ካልሆነ አጠገቤም ሆነ እናወራለን እኔ አንድ ነገር ሲሆን ለምሳሌ ይሄኛው ነገር እንደዚህ እናርገው ይሄኛው ለምን እንደዚህ ለምን አላረክሹም እናም ብሉን ሆነ ለምን አላረክሹም ስላለኝ ነገር ማሰብ ጀምራለሁ አይደል እሱ ረቀጣዩ ሄዷል በጣም በህይወቴ ትልቁን ትምህርት እየሰጠኝ ማለት ነው እንዴ ለምን ይሄን ለምን አልተረዳኝም እንደዚህ አስቤያለሁ እንደዚህ ያረኩት ምናም ይሄ እዛ ውስጥ ነኝ ያለሁት እሱ ወይኔ ቢሮ ይሆናል የምናወራው ወይሱ ቢሮ ይሆናል የምናወራው እሱ በቃ እኔ መጣው እሱ ሄደ ከዛ በኋላ እኔ ገና ከዛ ስሜት ውስጥ አልወጣ ይወጣና ትፈልኛለሽ ሌር ነው አሁን ለምን እኔ እኮ ስለ ገና እንኳን ጨረስኩ ተናድጄ ወይ ደግሞ አኮሽ ይተናድጄ አልጨረስኩ እና ስራና ማንነትን ስራ የሚባለው ምን ማለት እንደሆነ በጣም በህይወቴ ውስጥ ትልቁ ነገር የተማርኩት በሱ ነው ግን አሁን ባለን ሁኔታ ግን በህይወቴ ውስጥ ቤተሰብ ይኖራል እህት ወንድም እናት አባት ምናምን ብዙ ቤተሰቦች አሉ አሁን የመጀመሪያው ሰው ትለኝ ግን በህይወቴ ውስጥ ያለው ሰው ሰለሞን ማለት ቅርብ ያለው ሰው ነው እንደ ስራ ደግሞ
ሁሉ ጊዜም ራሱን አፕዴት ያደርጋል። በጣም የሰራውን ባህሪ ነው ይሄ ፕሮዳክሽን በነገራችን ላይ በጣም ያቀራርባል። እኔ አውቀዋለሁ አሁን ቀድም እንደነገርኩ ምን ሰራውን ከዚህ በፊት እንደምንሰራው እንግዲህ 248 ክፍል አብረን ሰራን አይደል? ስለዚህ አቋለው ብዬ ነው። አዎ እንዴ በጣም ብዙ ማምላክን ስንጣ። አዎ ስለዚህ በቃ ሰለሞን ይሄን ነው የሚፈልገው እንደዚህ አይነት አንግል እንደዚህ አይነት ቦታ ነው ብዬ ያንን አስቤ መጀመሪያ አካባቢ ያንን አስቤ መጣሁ። ግን ቶታሊ አይደለም። በካምላክ ላይ ስመጣ ደግሞ ሌላ ዳይሬክተር ሌላ ሰለሞን ሌላ ነው የነበረውና ለኔም ራሴ አሜዚንግ ሆኗል። ያም ይመስለኛል አይደለ ተወዳጅነቱን እንደዚህ ያደረገው ይሄን እንደው ያደረገው ምክንያቱም ኳሊቲውንም እንደያዘ የቀጠለው ስራንና ወዳጅነትን በቃ ይሰው ለይቷል ማለት ነው። ስራ ላይ ስራ ነው። ፕሮዳክሽን ላይ እንደውም ብዙ ጊዜ ከመጣውቄ ተነሳ እማየው ነገር ነው። ኦን ሴት ላይ ልፍያ ይኖራል፣ ጨዋታ ይኖራል፣ ቀልድ ይኖራል። ያ ደግሞ ታይም ስኬጁልን ይገፋብሃል። ፋይናሊ ከያዝከው በጀት ውጪ ተጨማሪ ነገሮችን ያስወጣል ማለት ነውና እንዲህ አይነት ዳይሬክተር ሲሆን ደግሞ ስርዓት ያዝይዛል፣ በስርዓቱ ይሰራል ማለት ነው። እንደው እናንተ ጋር እንደዚህ የሚያጠፋ ነበር? የሚያጠፋ ሳይሆን እንደው ፕሮዳክሽን ላይ ቀልዱ ፌዙ ስራ ላይ አረባክተው አክሽን ልንል ነው ማለት ነው። ግባይቷል እኛ አስቀኝ ለምንድነው እንግዲህ by the way ስብሰባ የሚባለው ነገር ራሱ ቀጥሎ ሲመጣ አልወድም እኔ። ስብሰባ በላ አጀንዳ ያለ ቀጥታ የሚያደክም ይመስለኛል። ላቦሬት ማድረግ ወዳለሁ በተፈጥሮ ዳዝም ይና ሆስ ቀጠሮ ላይ ያው ታገኛለች። በተቻለኝ አቅሜ ለመቀደም ነው ስራም ላይ አጥንቼ ለመምጣት የመጀመሪያም ቢሆን በዚህ ስቴጅ ላይ ብዙ ስራ ሰርቻለሁ። የቴድሮስ ራእይን ሁሉ ይዤ ከእንትና ብዙ ስቴቶች ከእና ድምፃዊ ወዳጆ ጋር ዞሬያለሁ። የስቴጅ ወይም ደግሞ የአርቱን ሪስፔክት አለኝ። ሬል ሲባል ግን ቀጥሎ እሺ እንትን አሁን እሺ አልችልበትም ትንሽ ተሰቀን ምና መቀጠል ወዳለ አዲስ ሲባል ግን እንዳልኩ አሁን ሰለሞ ሳይጮህ ነው የሚጮኸው። እንስራ ሲል ዝምበል ይከብዳል። በቃ ማለት መጮህ አይጠበቅም። እንደዚህ ብሎ ካየ በቃ ግልጽ ነው። ምንም በእንደዚህ ፈርጉሰን ነው በሉ እናንተ። በቃ ስራ አሌክስ ፈርጉ አይቆጣም እኮ አይቆጣም አይቆጣም ግን በቃ ተው ያለን እንደዚህ አለማ በቃ የሆነ ነገር ይያለክ ነው እኮ። ግን ያው ሁሉም ታይሙን ጠብቆ መስራት ስለሚፈልግ ያዝነው ስኬጁል ካልጨረሰ ነገ ደርቦ ሊሰራ እንደሚችል ስለሚያቀው በዚህ ደረጃ እኛ ጋር ስንወጣ በቃ መኪና ውስጥ እንደፈለክ ልትሆን ትችላለህ። በቃ አታቀው የምታረገውን ነገር ሙዚቃውም ትጫዋለ ትላፋለ ታወራለ ምን ይዘው ጨብጠውን አታቀም። ግን በ ስራ ገብተ ሴታፕ መስራት ከተጀመረ በኋላ ቀወርዶ ከዛ በኋላ ያለው ነገር ግን ሁሉም ራሱን ነው እንትን የሚለው። አይ እኔም ትፈልሰት ትልቁ መሰረታዊ ነገር እንደዚህ አይነት ትላልቅ ፕሮጀክቶች ሲሰሩ ቢሄ ማሰው ምንድነው ያንን የመሪነት ቦታ የሚመራው ሰው ሙሉ ክሩ ማለት ነው። ሙሉ ክሩ ያንን ፖዚሽን ያሰው ስላለው ብሎ ሲያከብረውና አምኖበት ያንን ሰው ወዶት አክብሮት ደሞም ያንን ፖዚሽን ላይም ስላለም ብለው ያንን ስራ ሲሰራ ይለያል፣ ውጤቱም ይለያል። አሁን ሰሌስ ሳይጮህ ነው የሚጮህ ብለሃል። ብዙ ሰዎች የሚጮሁ ሰዎች አይደለ ስለሚጮሁ ነው የሚፈሩት ነው። ግን ያንን ማንነት ኖሮ ቀልዱም ላይም ምንም ላይም ሆነ ሰዎች ወደው ሲያከብሩ ወደው ሲታዘዙልህ ስራውን ይበልጥ ያሳምረዋል። ውጤቱም እንደዚህ አይነት ውጤት ይገኝበታል። አዎ ስራውን ምንም ጥያቄ የለውም እያየነው ነው። እንዳማረ እየቀጠለ ነው። በእውነት የምትገርሙ ካራክተሮች ናችሁ። ስለ ካራክተራቸው እንደሆነ ጫወት የተወሰነ በዚህ አጋጣሚ መጨመር ፈልገው በህግ አምላክ ከጀመረ በኋላ እንግዲህ የመጀመሪያ ነው። ሩት ትታወቃለች። ግብረ መልሱ ምን ይመስላል? የኦዲየንሱ ምናልባት መንገድ ላይ ሲያገኛችሁ አሁን እንደምታዩት ነው። ሲኒማ ቤቶቻችን በቃ ቆመዋል ማለት እንችላለን። በቃ ቆመዋል፣ ፊልም የለም። ሰው ተከታታይ ድራማን ነው በቲቪ የሚያየው። ተከታታይ ድራማ እንብዛም አይደለም። እንደሚታወቀው ያው በአርቲስት ቲቪ ነው አሁን ትላልቅ ሰው በቃ የሚያያቸው ተከታታይ ድራማዎች የመጡት አሁንም እየሄደ ያለው በህግ አምላክ ማለት ነውና
እንደው አሁን ያለው ግብረ መልስ እንደው ሰው አይቷችሁ መንገድ ላይ የተወሰነ ነገር ብሏችኋል ወይ ምን ይመስላል ሰው ጋር ያለው ግብረ መልስ እንግዲህ ኒስ ካሁን ድረስ በጣም አሪፍ ምላሽ ነው ያገኘሁት ከሰው ከተበኩት በላይ ነው የነበረው ያው ብዙዎቹ እንዴ ምን ነው አልቀሰስ ጀመርሽ ወደ በኋላም ልታረጋቸው ነው ነው ይሉኛል አዎ አንቺ አልቀሰሽ ነው አያምኑኝም ብዙዎቹ ነገር ላጠፋ ነው የሚመስላቸው በተረፈ በብዛት ደሙ እንዳታቆሙት የሚል ሰው ይበዛል ኢትዮጵያ ውስጥ ብዙ ጊዜ ተከታታይ ድራማ ያለቀ አይደለምና ባካቹ እንዳታቆሙት አይተ ከሆነ ብዙ ጊዜ ኮሜንቶች ላይ በቃ እንዳይቆም ነው የሚሉትና እንግዲህ እሱን ያለው ፊድባክስ ካለ እኔ በርግጥ ቢሆንስ ማንንም እንዴት ማምስ ካሁን አላለኝም ስለማስፈራ ነው መሰለኝ በስልጣን ሲሪየስሊ ግን በፊት አሁን በሙዚቃዬ ይታወቃለሁና ሲያዊ ለሙዚቃ ነው ወይ ባና ያስታውቃ ያድናቁት ፊትና ለሁሉም ጥሩ ሪአክሽን ተመስ ካላናገሩ ድረስ በቃ ዝም ብዬ ነው የምሄደው ያ ሪአክሽን መስለኛል ብዙ ሰው አፕሮች እንዳደረገኝ ያደረገው ከቅርብ ሰዎች ግን መስማው አብዛኞቹ አልጠበቁም እና ተስፋይ ሲማውን አስተምሮኛል ቲየር ኒኮ አላቅም እየሰራ እንደሆነ ምናምን ብሎ ሲለኝ በጣም ደስ ያለኝ እንደነ ያለ ፊድባኮች ደግሞ ባለሙያዎች የሚሰጡኝ ፊድባኮች እያስገርመኝ ነው ኢንክሉዲንግ ኢት አሁን እና ያስደስታል ሞር ኢንከሬጅ ያደርጋል እንጂ ከውጭ እስካሁን አላገኘሁትም ያው ገናም ስለሆነ ገናም ስለሆነ በደንብ እየቀጠለ ሲሄድ ጡዘቱም እየጨመረ ሲሄድ በነገራችን ላይ ይሄ ድራማ ሁሌም ጡዘት በጣም ውስብስብ የሆኑ ፕሎቶች አሉት አዳዲስ ካራክተሮች እየጨመረ ነው የመጣውና በጊዜ ሂደት ይሄ ግብረ መልስ እርግጠኛ ነኝ እየጨመረ ይመጣል አልፎም ተርፎ ጥላቻ እንዳይመጣ እንግዲህ እሱንም አዎ እሱ መዘጋጀት ነው እስቲ ባንቺ በኩል የተወሰነ ነገር ያው እኔ እንደነገርኩ ፕሮዳክሽኑም ላይ ብዙም የሚያቀኝ ሰውን በፕሮዳክሽኑም ጭምር ስለሆነ ብዙ አስተያየቶች ከፕሮዳክሽኑ ጋር ተቀላቅለው ነው የሚሰጡኝ እና ያው አመት ሆኖናል ኦልሞስት ከጀመርንና መልሱን አግኝተናል ነው ብትቆዩም በቃ አንስተናል ቆንጆ ነገር ነው ያያየን ያለ ነው በዚሁ ቀጥሉበት እንዳታቆሙ የብዙ ሰው ፍራቻ ነው ያየኔን ግብረን ሳለ ብዙ አዎ ይሄ ማለት እንግዲህ ሰው ያያየው እየጠበቀው ነው ማለት ነው ስለዚህ ብዙ ግን ጥሩ ነገር እግዚአብሔር እንግዲህ እስከምጨርሻው ዶሪዮስ ዲያብሮ ጥያቄ መጠየቅ ብቻለስ ይለኛል የቆመ ስራ አለ እንዴ እኔ እናንተን ስራ ሁለቱም ወድጄ ተከታታይ ልጨርስኩት ግን ማነበ ኮሜንት እኔም እንደ ህዝብ ደግሞ እንዳይቆም የሚለውና አብሬ ይፈራው ነው የቆመ ስራ የለም አልስከው ነው ይመስላል ያው በተለያየ ቲቪ ጣቢያዎች ላይ ይተላለፉ የነበሩ ተከታታይ ድራማዎች በተለያየ ምክንያት ቆመው ያቃሉ ከዛ ፍራቻ የተነሳ ነው አንድ ሁለተኛ ደግሞ የታሪኩ ከፍታ ማጓጓይነቱ ነው ሰው ስጋት የሚሆነበት ሌላው ደግሞ ያው ሲዝን ብሬክ የሚባል ነገር አለ ያን ሲዝን ብሬክ ስታረግ የተወሰነ ጊዜ ሲቆይባቸው ተስፋይ መቁረጥና እንደዚህ አይነት ጥያቄን ያነሳሉ ነገር ግን በዚህኛው በህግ አምላክ እንግዲህ በየሲዝኑ ያለቀ የሚቀጥል ይመስለኛልና እንደው የተወሰነ ነገር በይልኝ ለተመልካቾቻችን እንግዲህ እንደ እግዚአብሔር ፍቃድ ይሄኛው ሲዝን አሁን ያለን ባክሎክ በቂ ከሚባል በላይ አለ ባልተነመደ ሁኔታ በፊት አሁን አንድ ሲዝን 12 13 ክፍል እንኳን ሰርተ በቃ ሲዝን ጨርሰን የገባን ይባል ነበር አሁንኛ ከ20 ክፍል በላይ ሰርተን ኦሬዲ ጥንቅቅ ብሎ ያለቀ ነገር አለን ስለዚህ ይሄ ያሳስበንም ሌላው ምንድነው ድክ አዲስ ሲዝን ሲጀመር የዚህኛውን ታሪክ መጨረሻ አውቀን ነው ሌላ ሲዝን መንቀጥለው በየሲዝኑ ራሳቸው ሰዎች ሆኑ ሌላ ታሪክ ነው ሚዘን ምን መጣው ይሄኛውን አይደለም አዲስ ታሪክ በእነዚሁ ሰዎች በዚሁ ሐሳቡ ይሄ ይሆናል ግን ደግሞ የሌላ ሰው ታሪክ ይዘን ምን መጣው ስለዚህ እንግዲህ ምንድነው መሰለ በህጋምላክን ወደ ቀረጻ ከመግባታችን በፊትም ሆነ ከገባን በኋላ እንደ ዓለምም እንደ ሀገርም ብዙ ችግሮች ነበሩ አሁን ብዙ ሰዎች በጣም ቆያቹ ቀረጻውን መጀመራችንን ያወቁ በፕሮሰስ ላይ መሆናችንን ያወቁ ሰዎች በጣም ቆያቹ ሄዱ ነበር ግን ምንድነው ስታዩ የነበረው ነገር በጣም ከባድ ነው አንደኛ ያው ሀገራችን እንደ ሀገር ከባድ ሁኔታ ላይ እናት ያለችው እንደልብ 10 እና 15 ሰው ቤት ሰው ቢሮ ካሜራ ይዛ አትሄድም
አንተም ደግሞ አዲስ አበባ ላይ የተሻለ እንቅስቃሴ ቢኖርም በየትኛውም አገር ያለ ሰው ህመም ሁሉም ሰው ውስጥ ያለ ህመም ነውና ያው ስራ ለመስራት ብቋቶ ነው። አንድም ይሄም የራሱን አስተዋጽኦ አርጓል በጋምለክ ዘግይቶ እንዲቀርማል ነው። ሌላው በጣም ትልቅ ፕሮዳክሽን ነው የሚያስፈልጉት ነገሮች አይታቸው ከሆነ ሚኒስትሮች ናቸው ሚኒስትሮች ደረጃ ያሉ ሰዎች ናቸው የሚጠቀሙት መኪና የሚጠቀሙት ቢሮ የሚጠቀሟቸው ነገሮች በአጠቃላይ በጣም ከበድ ከበድ ያሉ ነገሮች ናቸው። እነዚህን ደግሞ እንደ ልብ አታገኙም። ለምሳሌ በዛ ደረጃ ሀብታም ሆነን ሰው በዛ ደረጃ አቅም ያለውን ሰው ቤትህ እንምጣ ስትለው በሚደረም ተደራደረው በተለይ አሁን ባለንበት ሰዓት ማለት ነው። ስለዚህ ያ ነገር ትንሽ ከባድ ነበር በጣም ከባድ ነው። እሱ ትልቅ ፈተና የሆነብን ነገር ነው። በዚህ ሁሉ መሃል ግን በራቸውን የከፈቱልን ድርጅታቸውን የከፈቱልን ያገዙን በእውነት የዛሬ አመት አካባቢ ካስታወሳችሁ ትንሽ ከባድ ጊዜ ነበር ጥቅምት ዳር ታታታ አካባቢ በዛን ወቅት ይሄም እንደ አንድ ሞያ ለምሳሌ በምንም አይነት ሁኔታ ውስጥ ብንሆን የትኛው ሞያ አይቆም ለመኖር አይደለ ይሄም እንደ አንድ ሞያ ደግሞ አይቆም ከመዝናኛቱን ባሻገር አንድ አካል ነው አይደል በውስጡ ብዙ የሚኖሩ ሰዎች አሉ እንጀራቸው የሆኑ ሰዎች አሉ ከዛም ባሻገር ደግሞ እንደ አንድ ሞያ አይቆም ይሄንን ተረርተውን ድርጅቶች አሉ ብዙ ድርጅቶች ግለሰቦች አሉ በራቸውን ይከፈቱልን ነው እነሱ ፍቃደኞች ሆነው ዛሬ ባይሆኑ ኖሮ ዛሬ ያለንበት ይሄንን ነገር አናወራም ነበር ከነበረው ከወቅቱ ችግር አንጻር ማለት ነው። እሱ ትንሽ ከባድ አድርጎታል በጋምላክን እንዲዘገይ አድርጎታል። ሌላው ደግሞ እንደ እግዚአብሔር ፍቃድ አሁን አንድ ነገር ስትሰራ መጀመሪያ ቤት ስትሰራ መሰረቱን ነው የምትሰራው አይደለ አሁን ትልልቆቹ ካስቶችም መሰረት ይዘዋል ኦልሞስት መሰረቱን ሰርተናል ካሁን በኋላ ሌሎች ሲዝኖች አዲስ ታሪክና አዲስ ሰው ተጨማሪ ካራክተሮችም ይጨመራሉ ተጨማሪ መጥ ካራክተሮችም ይኖራሉ በየሲዝኑ እንደዛም ቢሆን ግን አሁን መሰረት ይዟል ስለዚህ ካሁን በኋላ እንደዚህ አይነት መዘግየት ይኖራል ብዬ አላስብም። ስለዚህ ተመልካቾቻችን ምንም ስጋት አይግባችሁ ነው እንደ እግዚአብሔር ፍቃድ ደግሞ ሀገራችንን ሰላም ያድርግልን አለ ያለም ህዝብ ሁሉ አሁን ይሄኛው በጣም ተረጋግቶ እየኖረ ነው ያለው ምትለው ስለሌለ ያው ሁሉም የእግዚአብሔር ፍጥሮች እንደመሆናችን መጠን ሁሉም ይመለከታዋል በሁሉም ዓለም ያለ ሰውና ሀገራችንን ሰላም ያድርግልን የሰው ልጆች ሁሉ ሰላም ይሁኑና እንጂ ይቆማል የሚል ወይ ደግሞ ነገር አይኖርም ያው 24 ሰዓት ስታንድባይነን እንሰራለን ከእግዚአብሔር ጋር። ስለዚህ ተመልካቾቻችን ምንም ስጋት ሊኖራቸው አይገባም እያሉ ነው። አሁን ደግሞ እስቲ ስለተጫወታችሁት ካራክተር እናውራ። ካራክተሩን እንዴት አርጋችሁ ነው የምትገልጹት? እንዴት ነበር የነበረው ያንን ካራክተር በመጫወት ውስጥ የነበረው ቆይታ ሁኔታው አጠቃላይ እንዴት ይመስል ነበር? መጀመሪያ ስታገኙት ካራክተሩ ስታነቡት የተሰጣችሁን ስክሪፕት እንዴት ነበር አቀባበላችሁ? ከዛስ ደግሞ በስራው ላይም ደግሞ ምን ይመስል ነበር? እኔ ሳነባት አናዳይ ነበር እንደዚህ አይነት ጸባይ በጣም ነው የሚያናድደኝና ማለት አልቃሻ መሆኗ ሳይሆን ያው ከጽዮን መለየቷ በጣም ደስ ብሎኛል። ሁሌ እዚህ ሀገር ላይ አንድ የተለመደ ነገር አለ ክፉ ነሽ ከሰራሽ ኑሮሽም ከክፉ ነው ሌላም ካስት ሲመጣልሽ በጣም ብዙ ጊዜ መጥቶልኝ ስለሚያውቅ ነው። ፊቸር ፊልሞችም ተከታታይም ላይ በቃ ክፉ ሰው አድርገው ነው የሚያመጡህና ልክ አይደለም። አሁን ይሄ ከጽዮን መለየቷ በጣም ደስ ይላል። በተረፈ ከኔም ካራክተር ጋር ብዙ አትሄድም እቺ እና ያናደደችኝ ግን እሷ ለመምሰል በጣም እየሞከርኩኝ ነው ያለሁት። ሞር ኦፍ ከሲዝን 1 እንግዲህ ገፋ ሲል በደንብ ታያታላችሁ። አሁን ነግሬንት እንዳለላችሁ ራስሽን ትሆኛለሽ አመጣሻ በያስባለሁ። ምክንያቱም ያው ከሰሌ ጋር ሰሌ የሚፈልገውን ካላመጣህለት አይለቅህምና ሆኗል በያስባለሁ። ምክንያቱም ባይሆን ኖሮ እዚህም ደረጃ አይደርስም ወይ እኔ አባሮ ደግሞ ሌላ ካስት ይፈልጋል እንጂ በቃ እንደ ጀምረናል ብሎ የሚልቀጥል አይነት ሰው አይደለም ሰለሞን። ስለዚህ መቷል በያስባለሁ በፈለገው ልክ። አይ የሚገርም ካራክተር አይተሻታል? አዎ ወይኔ በጣም ስታሳዝ አዎ አልቃሽነት ካስለቃሽነት ወደ አልቃሽነት ጓደኛሽ እንደውም በቃ ደም መታፈላ ካራክተር
እህቷ አንቺ ያለቀሽ ጓደኛሽ በቃ እኔ ግን እሷን ነው ሰፖርት ማረጋት የሚገርም እኔ እንደው በቃ ምን ነው ችግር አለባት ማለት ያለቀሰች እኮ ነው ወራባባት ወይ አካለው ብላ ነው ሰጥተኝ እንግዲህ እና ይዋልን ቆንጆ ጅማሬው ቆንጆ ነው ምክንያቱም ወጣ ያለ ካራክተር ነው አንቺን ከለመድንሽ ማለት ስለዚህ እንግዲህ እና ያለን ምን እንደሆነ እኔ ብዙ ጊዜ ያው የመድረክ ስራዎችን ሰርቻለሁ ብያለሁ እና ስክሪፕት ሲሰጥ የማየው ስክሪፕቱን ቃላቱን አለማጠ ነው ፐርሰናሊቲውን ነው ምንድን ነው ይሰውዬ ምንድን ነው የሚፈልገው ልውደደውም ልጥላው ላውቆ ነው የምፈልገው ከዚህ በፊት አሁን በቅርብ ሌላም ተከታታይ የሚመጣ ፊልም አለ እዛ ላይ ያነበብኩ ሰውዬ የጻፍኩለትን ካራክተር በአእምሮዬ ከጽሑፉ ጋር ሊስተካከልኝ አልቻለም። እንደዛ የሚያጋጥም ጊዜ አለ። ካራክተሩን ቢውልድ ታደርግና ሰውዬው ምናልባት አቦ የሚል ሰው ይሆናልና የጠረጠረ ተመለጠረ ላይል ይችላል። ያ ሰውዬ ጽሑፉ ላይ እንደዛ ቢኖር ኖ ይሄ አይሄድም ከዚህ ሰው ጋር እስከሚያስብል ድረስ ካራክተሩን ነው ጀምሮ ያመላበሱ። ይሄ ሚኒስትሩ ግን አልዋሽም ገና ሚኒስትር ሲለኝ አልመሰለኝም። I take my time። ሰለሞን ግን ያመነበት ነገር አለ። ያዩ ነገር አለ እሱ ለማይት ነው ወከርኩት ሳሙሃይ መጣ ይመስለኛል ካራክተሩም ከያስኳራ ነው ቃላት ወንድ ማጥራት የምትወትና I think it works gracefulም ነው ማለት አሁን ያንተ ድምጽ ከባለ ስልጣኑ ጋር ይስልክ ሲደውልላቸው ምናምን ደውለ ዴት ሆነ ምናምን አሁን እሷን ስታ በቃ በጣም ደስ ይላል መጥቷል ይጋባል ያንተ ባለ ባለስልጣንነት እኔን ገዝቶኛል በቃ አስተውቃ እኔ እንደ ተመሪ ሆኜ ነው አንተን እንደ መሪ ሆኜ ነው ያየው ያለው እንት ነው ልክ እንደ አቤ ማለት ነው ብዙ ጊዜ አቤ ገና ሳያወራ እንትፈራል እንዴ አዎ እኔ ምስኪን ካራክተር መሆኑን ዘመድ ላይ በጣም ምስኪን ሰው ይሆኖ ግን ሊያወራ ሲል ያስደነግጥ አውነት ነው አሁን በቃ በደንብ ተጫውቷል አቤ ቼዙን እየተጫወተ ያኛው ሰው እየቆመ ካስታወሳችሁት የሚገርም ፕሌ ነው እዛ ጋር ያየሁትና በደንብ እየተጫወታችሁት ነው ካራክተራችሁን እስቲ የተወሰነ ነገር በእኝ ስለ አንቺ ካራክተር እኔ እንግዲህ ብዙ ጊዜ ድራግመን እንዳለው የሰሌ እይታ ነው እኔ ዘመነንም ስንሰራ በቃ እኔ እንቢብዬ ነበር እንዴት አድርጌ እቺን እችላታለሁ የሱ እይታ ነው አሁንም የሱ እይታ ነው ግን ምን ተቸግር ያለው መሰለ አሁን ሌሎች ስራ ላይም ሀብታም ሆነ አጣሙንና ሌላ ስራ መስራት ይችላልኩ ተመሳሳይ ነገር ነው የሚመጣ አዎ ካራክተሪሽ ትንሽ ቁጡም ትመስላለች እዚህኛው ላይ እኮ አትቆያም ስራዋን ነው የምትሰራው ስራዋን ነው አዎ ግን ጎበዝ ናት በቃ ሁሉንም እንዳያያዙ እሷ ምንድነው ይመጣሉ ሁሉንም አሁን የሚጫወቷቸው ሚኒስተሩም አሉ አይደለ ከሚኒስተሩ ጋር ያሉ ሰዎችም አሉ በዛኛው ጽንፍ ደግሞ አሉ እነ ኪዳኔ አሉ እና በሚጫወቷቸው ሁሉም እሷን ያገኛታል እሷ ጋር ይመጣሉ እና የሁሉንም ጉዳይ ታስፈጽማለች እንደገና ደግሞ ኢንፎርሜሽን መነሱም ከሷ ያገኛሉ እና በጣም ጎበዝ ናት አካሄዷን ታቃለች የምትፈልገውን ነገር ታቃለች እስኪ ሳካላት ድረስ የምትፈልገውን እስክታገኝ ድረስ ለሁሉም ታዛዥ ናት ያው እንግዲህ ተመልካቾችም አይተውታል ካራክተሪሽን እንግዲህ ወደፊት አንድ ላይ የምናይ ይሆናል ማለት ነው ከዚህ ምንቀጥሉ እኔም አጓጉቶኛል በነገራችን ላይ ሳን ካራክተር በደንብ ዲቴል ለማወቅ ምንድነው ቀጣዩ ታዛዥ ናት በቃ እኔ ብየው አይነት ነገር ታዛዥ መንጋመታ አይተዋል አይደለ እንደ እንት ነው የሚያረጋት እኮ በቃ አሁን ከነሱ ጋር መሆኑ አሁን እሷ ሆቴል ነው ያላት ትልቅ አሁን ሆቴል ነው ያላት ትልቅ ሆቴልና የነ እነሱ መተው ሷጋ ይጣቀማሉ ያገኙታል ያው በስልጣን ላይ ያሉ ሰዎች በሀብት ላይ ያሉ ሰዎች እንደለባቸው ጉዳያቸው ለት ቦታ ሄደው ራሳቸው ያስፈጽምላቸው ሰዎች ስለዚህ ሷናት እንትሄደው የባለፎቹ ሲኖች ላይ አይተከወነ ሄዳ በቃ እኮ እንደ ራሷ ሚኒስተር ነው የምትሆነው አዎ ሄዳ ቀሹፌሩን እኮ አንተ ሰርተ ማቀበል ፍንትን ተብልሃል ቃይጣቀምህም እንደዚህ ማድረግ አይጣቀምህም እናምን የምትለውና በቃ ራሷን እንደዛ አርጋ ግን ምንድነው ያ የሷ ማነስ ሳይሆን ለመኖር ነው ጉዳዩን ለማስፈጸም አላማ አላት በቃ የሆነ ነገር ለማድረግ የምትፈልገው ለማግኘት ከነሱ ታዛዥ ናት ስትታዘዝ ግን ሄዳ እነሱን ሆና ታስፈጽማለች ያው ዋላ ቀጣይ የሚመጡ ነገሮች እና ያለን እንጂ አ ኦኬ
كتاي متو نغرتنا يدان انجي اندزالات او بهيدت يگننو يگزفو مناچو كاركتروچ يونالو بياسبالو ياو انغدي باالن گيزياچون ستو نو انغدي يمتوت باال كبيتسبغا ماسالف سيگباچو گيزياچون مسوات ارگاچو نو زي تگنياچوت አሁን ደሞ ይዳጩ ከቤተሰብ ጋር የተወሰነ ቆይታ ይኖራቸዋል እና በድጋሚ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ አደረሰን ማለት ወዳለሁ። አዎ ያው በዓል ነው። የቀረ ነገር ካለ? አዎ የቀረው ነገር ምንድነው? በዓል ደሞኑ መጠን እንኳን አደረሳችሁ ማለት የምትፈልጉት አካል ካለ? ማመስገን የምትፈልጉት አካል ካለ? አዎ ባለ ስልጣን ካለ? ጠቅለል አድርገን አድርጋችሁ ሐሳባችሁን አስተላልፉ። እሺ መጀመሪያ ያው እናንተ ስለጠራችሁን እዚህ ድረስ በጣም እናመሰግናለን። በሁለተኛ ደረጃ ከህግ አምላክ ሳንወጣ ይሄ ስራ ላይ አምኖብኝ ይሄን ካራክተር ስለሰጡኝ አመሰግናለሁ ሙሉ ክሩን እዛ ከካሜራ ጀርባ ያሉትን በአጠቃላይ ምን ያላድ ካሚ እንደሆነ ስለማያቸው በጣም ስለሚያሳዝኑኝ ነው። እነሱ ቢታዩ ደስ ይለኝ ነበርና በጣም ነው ማመሰግነው እነሱንም ልፈልጋለሁ። በተረፈ ቤተሰቦቼ በአገር ውስጥም በውጭም ያላችሁ መላው ኢትዮጵያ ህዝቦች በአጠቃላይ ለክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ አደረሰንላለሁኝ። አገራችንን ሰላም ያድርግልን አመሰግናለሁ። እኔም ይሄንን እድል ሰጡኝ ሁሉም ክሩ በጣም ትልቅ ምስጋና አለኝ ለቤተሰቦቼ መላው የኢትዮጵያ ህዝብ በውጭም በአገር ውስጥም ያላችሁ በሙሉ ከሙዚቃ ባሻገር ደግሞ በአርቱ በድራማ ይሄንን እድል ለሰጡኝን ከኔ ጋር ሆናችሁ አመስግኑልኝ። መልካም ፋሲካ። እኔ እንኳን ትንሽ በመጨረሻ ማለት የምፈልገው ነገር ምንድነው መሰለህ እንደ ፕሮዳክሽን አንድ ፕሮዳክሽን ሲሰራ ያገርም ገጽታ ጭምር ነው ብያስባለሁ። የሚያየው ያለን ህዝብ ነው። ይሄንን ደግሞ አንድ ሰው ሁለት ሰው ብቻውን ሊሰራው ይችላል። የብዙዎቹ ውጤት ነው ይሄንን አውትፑት የሚያመጣው። ስለዚህ እስካሁን ድረስ በነበሩት ችግሮች ውስጥም በራቸው ለከፈቱልኝ ሰዎች ድርጅቶች እንደገና ደግሞ ወደፊትም አሁን ያለፈውን ጊዜ ተሻን ከነበረው ሁኔታ አንጻር ብዙም የመንግስት ቤቶች ካለባቸው የሥራ አንጻር ከነበረው ሁኔታ እኛን አዳምጦ የፈደቀው ነገር እንደልባችን ማግኘት አንችልም ነበር። እግዚአብሔር ፈቅዶ አገራችን ተረጋግታ ጊዜ አግኝተውኛ ማዳመጥ ከቻሉ ደግሞ እንደዚህ አይነት ሥራዎች እንፈልጋለን። እገዛ እንዲደረግልን የምንፈልጋቸው ነገር ካሉ እንዲተባበሩን እንዲያዳምጡን። አሁን እዚህ ለደረሰው ስራችንም ወደፊት ለምንሰራው ስራችንም እናንተ ባት ኖሮ ኖሮ ይሄ ስራ እዚህ አይደርስም ነበር። የከናንተ አንዳችሁ ብትቆል እንኳን ይሄ ስራ ሙሉ ሆኖ ዛሬ እዚህ ላይ አይደርስም ነበር። ስለዚህ በራችሁን ለከፈታችሁልን ድርጅቶች ግለሰቦች በአጠቃላይ በጣም እግዚአብሔር ያክብርልና መሰግናለሁ። መልካም ባል ይሁንላችሁላለሁ። እንደገና ደግሞ ለበህጋምላት ተዋናዮች በአጠቃላይ ለነበራችሁ ትግስት ለነበራችሁ የሥራ ፍላጎትና ዲሲፕሊን ለነበራችሁ መረዳት በአጠቃላይ በድርጅቱም በባልታ ኢንተርቴይንመንትም በሰሉላ ፒክቸርስም በኔም በፊልማይም ስም ለታዘዛችሁኝና ላከበራችሁኝ በሙሉ በጣም ነው ማመሰግነው። በተለይ አርቲስት ተረፈ ለማ በጣም በህመም ውስጥ ሆኖ በጣም ማለት እኔ ቦም በማላረጋቸው ሁኔታዎች ውስጥ ሆኖ ነው ይሄን ስራ ሰራ የነበረው። በጣም ታዛዥ ነበር። ህመሙን ሁሉ ደብቆ ይመጣ ነበርና ካለፈ በኋላ ነበር የሚነግረኝ። እግዚአብሔር ያክብርልን ኑሩልን ማለት ፈልጋለሁ። ሌላ በአጠቃላይ ለክርስትና እምነት ተከታዮች በሙሉ ለቤተሰቦቼ ለሚያቆኝና ለማቃቸው በሙሉ መልካም የትንሳኤ በዓል ይሁንላችሁላለሁ። አመሰግናለሁ። እንግዲህ እኛስም እንቀርን ለቀጣዩ ልሸጋገር። አዎ እኛም እንግዲህ በአጠቃላይ በህግ አምላክ ክሩን እጅግ አድርገን እናመሰግናለን። ውድ ጊዜያችሁን ስለሰጣችሁ በበዓል ቀን ቅድም እንዳልኩት ከኛ ጋር ልታሳልፉ ስለፈቀዳችሁና ስለወደዳችሁ
بارتس تلفزيون طابياس እናመሰግናችኋለን እንግዲህ ውድ ተመልካቾቻችን ከተወዳጁ በህግ አምላክ ተከታታይ ድራማ ክሩ ጋር ያረግነው ቆይታ ይሄንን ይመስል ነበር በድጋሚ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ ይያልን ከዚህ በመቀጠል ቀጣዩን የበህግ አምላክ ክፍል እንከታተልላለሁ አብራችሁን ቆዩ።